فرعون يكزيابير إج بكبدة شبت جزء priority وهم قدمه هنا تا وشني أسكب متنا برا من دينه يا قدمه هنا تا أوكي عن كبدة بنيالج تامراتون عمين يالو سلزي ركعة شو عتيدو يسوستك أن منقد قد أزج شو أكباب هونا قتلو يميل قدمه هنا تا ألات كل جزء تفتشن قال خوردا هونا كقط أنا عند توج أي فلقم لمن يهونا قط أميالو ملسو ميمت أبته بس أفكر دوس أجانب كسو كوتا ودك أدمو بيتين أميلو يا فيزيتيشن تايم عالو تقلات كالتك أبو هالا عيتوهم ليقو بنيشي متاب كاكباتو وفراتي تنسا كأمبر السبران أنوينتين تي في ببزو آمين يميل سو ببزو يباركال باتكي تدمو باتكي تباركال آمين آتشو وست آتشو يغبون يملك تنكاري يغلطان آمين برغت كاكزيابير يمتاون ملك مامن آتشو يكزيابير راسو مياكو بلب يمولو بقاف سلم ميترف الزيوست تنكاك توكو هنا ملسو اكزيابير عملاك سمو يبارك انان تدقمو آمين تلالاتشو آمين امتلوت وست آتشو اكزيابير يجعو هون نگر سينكاون زاري سونو ميهونو آمين يسوس كريستوس يبارك كرسو اندى سماجوت من دنيا الكوت يس اناج يكزيابير اج اوكي يكزيابير اج اكزيابير بزمن مكاكل مچيم هلاتشو من دم التاكوت بمسعف من دى سمانو بزو استماريوش سباكيوش اكزيابير باريوش اندن اگروشو سل اكزيابير حيال النت سل اكزيابير تالاك النت بدم بسمتاتشو هال من الباتم دقمو በጣም ብዙዎቻችሁ ከሰማችሁት ነገር የተነሳ የእግዚአብሔር ኃይል በሁለንተናዊ መልክ ውስጣችሁ እንደገባ አስባለሁ ግን እግዚአብሔር አምላክ መቼ ነው ትላልቅ ነገሮችን የሚያደርገው መቼ ነው እግዚአብሔር አምላክ ዳይናሚክ የሆኑ ነገሮችን የሚያደርገው መቼ ነውስ የሰው የመጨረሻ ረፍት የሚረጋገጠው የሚል ጥያቄ ያስነሳል አንዳንድ ጊዜ የእግዚአብሔርን ኃይል ስታዩ ምክንያቱም እግዚአብሔር አምላክ በብዙም በጥቂቱም ማዳን አይሳነው ይላል በጥቂት ያድናል ደግሞ በብዙም ያድናል መጽሐፍ እንደሚናገር ግን እግዚአብሔር አምላክ የመጨረሻውን አልቲሜት ፓወር ተጠቅሞ አንድን ሰው ካላቀቀው ከዛ ጊዜ ጀምሮ ላይታሰር ላይመለስ የሆነ ሰፈሪንግ ውስጥ እንደገና ላይገባ እግዚአብሔር አንድ ጊዜ ወደ ሆነ ከፍታ የሚወረውርበት ደግሞ ኃይል አለው። እግዚአብሔር ዛሬ እንተናገር ብሎኛል አንድ ሰው መስማት የሚፈልግ ሰው ካለ። አሁን እግዚአብሔር እኔን በሚያድንበት አዳዳኑ ወይም እኔን በሚነካበት ኃይሉ ሲነካኝ በምን ሁኔታ እንደሚነካኝ እኔ መወሰን እችላለሁ። ነገር ግን መወሰን የምትችሉት እናንተ ስታቁ ነው። በየትኛው ክብር ያወጣችሁ በየትኛው ኃይሉ ያወጣችሁ የትኛውን ሙገሱን የትኛውን ክብሩን የትኛውን ኃይሉን ይጣቀም እግዚአብሔር አምላክ በጥቂትም ያድናል ደግሞ በብዙም በብዙ መዳን ይችላል ፈልጋሉ ካላችሁ በብዙ መዳን የምትችሉባቸው ዕውቀቶች ውስጣችሁ መምጣት አለበት ዛሬ እግዚአብሔር እሱን አደርጋለሁ ብሏል እዚህ በብዙ ማለት much power ተገልጦ ከገባህበት አፈናጥሮ ጠራት ወደማይደርስበት ከፍታ አርቆ እንዲያስቀምጠኝ ፈልጋለሁ የሚል ሰው ብድግ ብሎ እጅህን ዘርጋ ይበል አምላኬ ሆይ ይበሉ ዛሬ ይበሉ አንተን ይበሉ የምጠይቅህ አንድ ነገር አለ እጅህን ዘርጋ እጅህን ዘርጋ ኃያል እጅ ይዘርጋ ይበሉ አሜን ዛሬ በኢየሱስ ስም የጸናች እጁ ኃያል እጁ ለእናንተ ተዘረጋለች በኢየሱስ ስም ተዘረጋላችኋለች አረፍ በሉ መጽሐፍ ቅዱስ እንደሚነግረን እግዚአብሔር የእናንተን ወይም የኛን ጣላቶች ሲመለከት የሚሆን ነገር አለ እውነት ነው እግዚአብሔር ቃል ሲናገር ሙሴ ህዝቡን ይዞ በደረቅ ለመሻገር ቀይ ባህርን ከፍሎ መግባት በጀመረ ጊዜ የተመረጡ 600 ሰረገሎች የያዘ የፈርዖን ወታደር ከኋላ መጥቶ ሙሉ ለሙሉ ሊያጠፋቸው በቆረጠና እነርሱም ደግሞ በእግዚአብሔር ፊት በጮሁ ጊዜ እግዚአብሔር ማል ገብቶ አጠፋቸው ምናምን አይደለም የሚለው እግዚአብሔርም
يفرعون كفرعون يتلاكوتن يسرائيل ويانن تلاتوش بأينوشو تملكتن من اندازي آياتشو سياياتشو غن منوهن ستلون يسرائيل يقبس ويان سرقلوش منالو تاسرو يلان ودج انك أغباتشو وهاون بلاياتشو ليتمن سوست تامراتوش نيونوت ليلاك زي ناقرالو سوستم ملك تلاتشو يسوسي بارك مجمريا ودج انك أغباتشو كمالتو بفيت يقبس ويان فرس الناس رجلوش تسر يلا بايند تدرجو خيلو وين مشكر كراو جمعو علش كرا كرار فرسو تشجرو تشجوا ودفيت على فتال عندنا ديك زي تاچونور بهل من دم يتسر بكا سر سر بلون سر سر رالو يلا كزاس ودش إنك أجب باتشو يلا ليفلو يج أمرنا مير تشن تشنكو مالت بهون باتشو بالتت أبك أنا جرسي تشنكو تعلج تشنكو يلا كزاس وهاو بلاه تشولا يتملسه مكنياتهم بافنچاو استنفاس ውሆችን የከመረላል እግዚአብሔር አፍሲል ውሃው ያኔ እንደ ግድግዳ ነው ቆሞ በጣም በባይብል ስኮላሮች ከፍተኛ ማይል ቁመት ያለው የውሃ ግድግዳ ለመጀመሪያ ጊዜ በመስታወት እንኳን አይሰራም እግዚአብሔር ግን አፍ ብሎ ነው እንደዚህ ያቆመው የሚባል ያንን ግድግዳ ካለፉ በኋላ ወደ ላይያቸው ለቀቀው ነው የሚለው አንድ ሳይተርፍ በዛ አለቆ ይላል እግዚአብሔር ምን ሲል እሺ ሲያይበል من سيل نو تناغرو كذي بلاي چون نا تناغرو اغزابر املاك من سيل سياي اغزابر بهولن تناوي ماننت وي مگلچاو عند نغر لما درك سيفلك ساينناغر بزو نغر مسرات ميچل املاكنا ابات الله لذي املاك اچبچبو استي بدم با اچبچبو መጽሐፍ ቅዱስ ስለ እግዚአብሔር ጣት ይናገራል ነገስታቶችን የሚያስደነግጥ እንደሆነ ሲናገር ያን ጊዜ ትዚላችሁ እንደሆነ ንጉሱ ለእግዚአብሔር የተለየውን የቤተ መቅደሱን እቃ አውጥቶ ለርኩሰት መናሃሪያ ለርኩሰት መጫወቻ ማድረግ ሲጀምር ጣት በግድግዳው ላይ ታየች ይላል ጻፈች ማኔ ተቀል ፋሬስ ምትል ያንን ባየ ጊዜ ንጉሱ ደምግባቱ ወደ ማሸብሸብ ተቀየረ ወገቡ ተፈታ ይያለ እንዴት አይነት መንቀጥቀጥ እንደወረደበት ይናገራል በመኑ ተናገሩ ቀድምስ ቀድም ባይኑ ነው አሁን ደሞ እግዚአብሔር በተገለጠባቸው መስመሮች በጠቅላላ የሆነ ነገር በጠላት ላይ የሚያደርስ አምላክ ነው አንድ ሰው ጮሆ አሜን ይበላ ኢየሱስ ክርስቶስ እኔ በእግዚአብሔር ጣት አጋንንትን የማውጣ ከሆነ እንግዲያውስ ልጆቻችሁ በማን ያወጣቸዋል ብሎ በእግዚአብሔር ጣት የእግዚአብሔር ልጅ ኢየሱስ ክርስቶስ አጋንንቶችን እንደሚያወጣና የእግዚአብሔር መንግስት መቀረቧን ምልክት አድርጎ የተናገረበት ነው ማኑ ጣቱ ሲያንሶ ጣቱ ይባል ልክ እንደነዚህ እግዚአብሔር አምላክ ብዙ አይነት ተአምራቶችን እኛ በሚገባን በጣቱ ባይኑ በግሮቹ በህልውን ነው ብዙ ነገሮችን ሰርቷል አሜን በጀርባው ብዙ ነገሮችን ሰጠው በፊቱ አሜን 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 ትዚላቸዋል ሙሴ አንተ ፊቴን አይተ መኖር ስለማትችል ጀርባዬን ብቻ ታያለ ፊቴን በጆቼ ከልዬ አልፋለሁ አለ ሲያልፍ የሲና ተራራ ቀለጠ ይላል በተገለጠባቸው ምስሎች አሁን በነገርኳችሁ አካላቶች በጠቅላላ ሲገለጥ የሚሆን ነገር አለ ዛሬ ለአንድ ሰው አሜን ሚል ሰው ካለ እዚህ ውስጥ ለአንድ ሰው የእግዚአብሔር አገላለጥ በተለየ መልኩ በህይወቱ ላይ ይመጣል እኔ እችን የእግዚአብሔርን ኃይል ዛሬ እንኳን እናንተ እኔ እየተናገርኩ ለኔ የሚሰራው ሁሉ ስራ አለዚ አሁን ወደ ጠላቶቻችሁ ወረዳ የሚሄድ ጠንካራ ፍርድ አለ ዛሬ ይፈረድልኝ የሚል ሰው ካለ እጆቹን አንስቶ ይፈረድልኝ ይበል ባካት ዛሬ በሉ እስቲ አምላኬ እግዚአብሔር በሉ አዲስ ነገር ያደርጋል በሉ ሬማ ዳቡ ሻሃዳሊና አራማሃዲባ ሶፕራዲያማ ሲጮሁና አሜን በሉ አሜን ሃሌሉያ ዛሬ ደግሞ እግዚአብሔር አምላክ ተናገረ ያለኝ የጸናች ምኑ እቹ እቺን እጅ እኔ ወዳታለሁ ሲ ዝም ብላችሁ ገና መልእክቱን ሳሰሙ ዝም ብላችሁ እቺን እጅ እኔ ወዳታለሁ በሉ እቺ እግዚአብሔር እጅ በሉ እቺ የጸናች እጅ በሉ ዛሬ በጠላቶቼ ወረዳ ላይ የምታመጣው
كباد فردال بيسوسم لعند أماين سو ناقرالو يتجأنك أشو زيامت لي بزو أبساي أشو لما يكوترو أمتات بزو مكراو استندال لأشو يقباتشو يمت فلقوتن مج أبك أقات أشو سووش زاري إيشي إيجي تزارقال لأشو إيشي يكزابر إيجي تزارقال لأش فرعون ببزو عرف بلو ببزو تدقاقامي تامراتوش ألك على بالاقارانة برا بميليان يميكوطرو يسرايلن هزبو تشيزو بقلبة تاتشو يتجعوتا اندايوتو اندايششو عطرو يزو ببزو مكرا وست يكتت تاتشو بالاقاراتشو يمتالاتنا برا بزي هلو استقن اكزيابر عملاك إيايينا برا إيتملكتنا برا إن موسى أسر تامراتو اتشنا درقوال كان نزاوس أبزانيو تشو بتدرجو جزء إسكامس بمدر سوت أمراتوش يكلا داو يعني النا يجبس يعني عواقي ويم أنقايو تشيامتة عند موسى عينتي يا درجة لمس أنانات مكرونة برا كهونا جزء بحالاجن يما يدقم تامرات مسرات بجمر جزء تنش فرعون يتنجت أجج أبتن نجار تعلتشو نجارجن مولو لا مولو وجبو تصبرو ببزو جعوهات يلك أو مچينو قالاتشو يكزيامير إج ست الزرقانو عمين زاري ألاتو اتشاتشو منالبات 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 يكزيامير بالت أقير غنيال ستلو بتنقوا أي بالت أقامي هونو تناسا يتوات شلو نيشلال يكزيامير تامرات يارغال ستلو إنيام غامي درقا اللبلو بكوبي يمتالي نيشلال زاري غن يمي دقم كوبي مي درق ألات مي شلو يقبس عيانن تنقوا أينا دعامي وتشن كوفان عسيزو الناس كم متى شبرن دام تعبتشو متعافن دم من نجرت على توتشون يمياس دنجت يمي كورج تامرات عدرجو لعند صوتم بيتالي كزابر عملك يا ننسى يا وتعال آمين عند صوت أهو آمين يبل عند صوت أهو آمين يبل أنت تلاتو تشيني متالين يالستل شكري لمني باندت أنقوي سمنت تلات أو رجاسا يهالو بلو منالبات يتفوكا كره دقامي نتامنة أنقوي نتامنة موارتنيان منافس تارين يتامنة سوكال زاريقن انقرات شوهالو يميقلت أو يكزيابر عجقن يتانقوي وچن يدقامي وچن ياسماتن وچن بيتو بيدار شوشري قومو حزبون يمياسروتن يميام بركك يكزيابر عجقلتان أو متعرف كده سيدان هايل يلاو مالهم لينورو يشلال بتلاقي أي جزء يا هايل كله من شخص يابير بيهونم يا ستون ستة واردو لكوتال زاره متواجهت أنقايوش ميادنا غروت بهون هايلنو نجارجن نجارات شوالو زاره I prophesy إني بكاني ميلسو أنجش كشوينا لميلسو بولت شاسرة مس بطلاتو اچه بزو تفتنيا لو يميلسو يكزيابير اجزاري يزرقان يسناتشون يكزيابير اجيا ياليا سوزاري عند سو جوچون زرقتو يسناتشون يكزيابير اجزاري ايالو يبال ايه the ultimate power of God يبال يمچ ارشا حيلو سي قلت اكزيابر املاك سي قلت بطلاتو چاچو لأي سيوتا طلات درقو ميك اربت ماها دابياسا چنفا لغاتا لو ميلسو چنفا لغاتا لو ميلسو برقتم بقربتم يالة طلاتي اندي بتاتن چنفا لغاتا لو ميلسو چنفا لغاتا لو ميلسو اكزيابر املاك اندي ردعين چنفا لغاتا لو ميلسو زاري يس اناتشو اكزيابر اجبهوتو يقلت على እግዚአብሔር ኃይሉን ገልጦ ነበር በእነኛ ሁሉ ኃይሎች ግን ፈርዖን ለመቀለድ ሁሉ ሞክሮ ነበር ለመጽናናት ሁሉ ሞክሮ ነበር ነገር ግን እግዚአብሔር አምላክ በቃሉ ሲነግረን የጸናች እጅ ምትባላለ እሷ ስትወጣ አደገኛ ነች አጠገባቸው ያለን ሰው የጸናች እጅ ምትባላለች በሉት እሷ ከወጣች በሉ ጣላት አለቀለት ጣላትሽ አለቀለት ሟርተኛ አለቀለት ደጋሚ አለቀለት ጠንቋይ አለቀለት አስማተኛ አለቀለት
آمين. الله قلت. إيش كان يسوي؟ أوه آمين يبل. زاري لنجراشو. قد يلاش شو بلنجراشو؟ يلاش شو؟ تياك إيه كله يلاش شو كجزاير ملصات تبكو. قن تياك إيه يلاش شو سويش؟ نو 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 هن النجار على كبلو مبال نجار يلاش شو سويش؟ بتأنا بإقonomي ببيت سب بسكت بعلاق بمن عندهنا. عون يلاش شو بتراسو كفتة عيبك أني ميملسو على زيوست. እግዚአብሔር አምላክ ፍት እንዲ አይነት በጣም አስፈልጊ የሆነ ጥያቄ ልብስት ያለ ሰው መልሳለው እግዚአብሔር ዛሬ የጸናች እግዚአብሔር እጅ ዛሬ ትገለጥላችኋለች የጸናች እግዚአብሔር እጅ ዛሬ ትገለጣለች የጸናች እግዚአብሔር እጅ ትገለጣለች አዋጅ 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 ጆሮ ያለው ዛሬ ይስማ ታምራቱን የሚቀበልበት እግዚአብሔር በጠላቶቹ ፊት ክብሩን የሚገልጥበት የጸናች እጁ ዛሬ ትገለጣለች አሜን በሉ ዛሬ የመጨረሻ ክንዱን ምናይበት ነው የመጨረሻ ክንዱን ማይበት ነው በሉ የመጨረሻ ክንዱን ማይበት ነው በሉ ጠላቴ አይችልኝም በሉ ከዚህ በኋላ ጠላቴ አያገኘኝም በሉ ከዚህ በኋላ ጠላቴ አይቋቋመኝም በሉ ከዚህ በኋላ በጸናች እጅ መጣበታለሁ በሉ ተቀበሉ በኢየሱስ የሆነ ነገር እየሆነ ነው ሃማዲያ ቮሪያ ሳፓፓዲያም እግዚአብሔር አምላክ ስሙ ይባረክ አሜን በሉ ባካችሁ لجيتا امين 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 ليسوس امين سيعرف بلو زيابر قال بزات مراف 6 قطر 1 لاي اغزيابيرم موسين علو يلا علو يبلش زاري جيتا يبلو وندم امين بل زيابيرم موسين علو من علو بصناچ اج يلقاچوالنا بصناچم اج كمدرو اسوتتو يسداچوالنا اهون بفرعون يمادرغون تاياله اتقبا يالون سو اندزي يايي تاياله بلو اياياش اياش ا اياياو يا ملكتنو تاياله بلو تايالهش تاياله اهون بطلاتوچ يمادرغون تاياله اهون بطلاتوچ يمادرغون تاياله لمن قالش بصناچ اج اغزابير بهوتش ليجلطنو اغزابير بهوت ليجلطنو يصناچون اج يمياساي يغزابير كبر ودانت ليمطانو تشاچون انسوستي طلاتي هو يبلو تايال طلاتي هو يبلو تايال بمسكر فيت نو اغزابير املاك يصناچ اجون ميگلطو اهو امين امين موسين راسو قچ ارغوت لي مي شو يوالو حديا كوفا سيابرا لا سايالو ما يتفلقال اني انديت بيي لناغر اغزابير اكو نو مياوراو قچ ارغو هانتن بتچنكو بچوكو باماتكبت گوداي لا جست هاف ا سي ناو قچ بلزاغا لي مي شو يو اهو لا ساي اهو تايال تملكت مارغون سيله مالتكو نو جوچاچون انسن ايالو بلو اتقبش يالون سو تا يالو بيو تا يالش بلو امين موسى ناس كمتو يگرمنيال اباتاچن دگ نو كو لا سايي يلا انديت ارگ طلاتن هللويا امين امين تا يالش የሚገርመው ነገር ዘጸአት ምዕራፍ 6 ቁጥር 1 ላይ የጸናች እጅ የእግዚአብሔር እጅ ስለራሱ እግዚአብሔር ነው የሚናገረው የጸናችው የእግዚአብሔር እጅ ስለራሱ በቃ ነይ ላሳይ አይ እግዚአብሔር እኮ ነው የሚያወራው የሚያወራው እኮ ሙሴን እኮ የሚያወራው ላሳይ የኔን የጸናች እጅ አለው ሁለት ነገሮች ሆናሉ አለው አንደኛው የሚያስለቅቅ ነው አንደኛው ደግሞ ከአካባቢው ከጠላት ወረዳ የሚያስወጣ ነው አሜን የኔ የጸናች እጅ ስትገለጣል አንደኛው ዴሊቨር የሚያረግ ነው አሜን አላለም አሜን አሜን አላለም አሜን
አሜን አላለ አንደኛው ደግሞ ፑሽ አውት የሚያደርግ ነው አንደኛው ከወረዳው ከጠላት ቀጠና ከጠላት አካባቢ የሚያስወጣ ነው አንደኛው ከጠላት ተጽኖ የሚያላቀቅ ነው ሁለት ነገሮች በደረጃ ተቀምጠዋል በጸናች እጅ ይለቃቸዋል ከምድሩም በጸናች እጅ ብሎ እንደገና ደግሞት ከምድሩ አስወጥቶ ምን ይላቸዋል ይሰዳቸዋል በዚህ መካከል ትልቅ ልዩነት እንዳለ ፈርዖን ወይም በፈርዖን ላይ የሚሰራው ጠላትና እግዚአብሔር ተገባብተዋል ላሳያችሁ ሰው አልገባው ይሆናል አሁን በዚህ ቃል ውስጥ ያለው ነገር ፈርዖን ወይም ጠላቱ እና እግዚአብሔር ተገባብተዋል ምክንያቱም ፈርዖን የእግዚአብሔር እጅ በከበደችበት ጊዜ ፕራዮሪቲ ወይም ቅድመ ሁኔታዎችን ያስቀምጥ ነበር ምንድነው ያ ቅድመ ሁኔታ ኦኬ አሁን ከብዳብኛለች ታምራቱን አመኛለሁ ስለዚህ ርቃችሁ አትሂዱ የሶስት ቀን መንገድ ርቃችሁ አትሂዱ ግን እዚቹ አካባቢ ሆኑና ቀጥሎ የሚል ቅድመ ሁኔታ ጠላት ሁሉ ጊዜ ተፈተሽ እንኳን ከወረዳውና ከቀጠናው እንድትወጪ አይፈልግም ለምን የሆነ አጋጣሚ ያለው መልሶ የሚመጣበት መጽሐፍ ቅዱስ አጋንንት ከሰው ከወጣ በኋላ ወደ ቀድሞ ቤቴ ነው የሚለው የቪዚቴሽን ታይም አለው ጠላት ከለቀቀ በኋላ አይተውህም ሊጎበኝሽ ይመጣል ሲመጣ ለክ እንደሱ አይነት የእርም ህይወት እሱን የሚጋብዝ ህይወት ካገኘ ወዮልሽ ላንቺ ነገር ግን መጥቶ እንደማይመቸው ካወቀ አይቶ ብቻ ነው የሚሄደው ግን እንደሚመለስ ግን ይናገራል ስለዚህ ነው ፈርዖን እንደዚህ አይነት ጥያቄ ጠይቀ እርቃቹ አትሄዱ ብዙ እርቃቹ አትሄዱ አጠገባቹ ያለውን ሰው ርቀ ይሄዳለው በሉት እስኪ ንገሩት ባካቹ ወደ ግራ ከነገራችሁት ወደ ቀኝ ንገሩት እንደገና ዘጸአት ምዕራፍ 8 ቁጥር 28 ላይ ፈርዖን ለእግዚአብሔር ላምላካችሁ በምድረ በዳ ተሰው ዘንድ እለቃችኋለሁ ነገር ግን ርቃችሁ አትሂዱ እንደውም ለኔ ተጸልዩልኛላችሁ አለ አይ ጸሎት ርቃችሁ አትሂዱ አየ ሰይጣን ካንቺ ካንተ ከወጣ በኋላ ከእጁ ከወጣሽ በኋላ ብዙ ርቀሽ እንድትሄጂ አይፈልግም ምን ማለት ነው ርቆ መሄድ እዛው እግዚአብሔር ውስጥ ተቀምጠሽ ቤት ውስጥ ተቀምጠሽ ዓለማዊ እንድትሆኚ እዛው ቤት ውስጥ ተቀምጠሽ አንዳንዴ ጭፈራ ቤት አንዳንዴ እግዚአብሔር ቤት እንድትሄጂ እዛው እግዚአብሔር ቤት ውስጥ ተቀምጠሽ አንዳንዴ ዝሙት አንዳንዴ ቅድስና እንዴ አይነት ጫወታ እንድትጫወጪ ርቀሽ አልሄድሽም አንቺ የሆነ ጊዜ ችግር የለም መጥቶ እንደገና ይሰብርሻል ሰይጣን ሁሉ ጊዜ ርቀህ እንድትሄድ አይፈልግም ስለዚህ አሁን አንዳንዴ ጮሆ ለቋል ሄዷል ወይ ስራው ፈርሷል ግን ርቀህ አትሄድ እዚቹ ዓለምና እግዚአብሔር መካከል ያለች ጫወታ ውስጥ እንድትሆኚ ዛሬ የእግዚአብሔር የጸናች እጅ ሲመጣ መልቀቅ ብቻ አይደለም ርቃችሁ ትሄዳላችሁ አንድ ሰው አሜን ይበል በቃ ለዓለም እንደተበላሸ ማንነት ለዓለም እንደተበላሸ ከዓለም እንደተባረረ ከዓለም አስተሳሰብ ከእርም ከጽም ከዝሙት ከጨለማ ሐሳብ ከክፋት ከየትኛውም የጨለማ እርም ሩቅ ነው የምትሄዱት አሜን ለዚህ ነው ኢየሱስ ክርስቶስ ከዓለም እንድታወጣቸው ሳይሆን እንድትጠብቃቸው ለምናሃለዋል እዚሁ አትሞስፌር ውስጥ ሆነ የተጠበቀ ማንነት ከሌለ ሰይጣን መልሶ ነው የሚያገኝ ስለዚህ የመጀመሪያው ድርጅቱ ምንድነው ርቃቹ አትሂዱ ግን ችግር የለም እለቃለሁ እኔ ለቃቸዋለሁ ግን ብዙ አትራቁ መምጣት ስፈልግ እንዳገኛችሁ ማለት ነው አያችሁ ያስቀመጠውን የእግዚአብሔር ግን የጸናች እጄን አሁን በፈርዖን ማረጋውን ታያለ በጸናች እጅ ይለቃቸዋል ድርብ ሰረዝ በጸናችም እጅ ከምድሩ አውጥቶ ይሰዳቸዋል ወዴት ማለት ነው እናንተ እግዚአብሔርን ወደምታገኙበት መሰውያ እናንተን ያስጠጋና ዓለምን ከውስጣችሁ ሙልጭ አርጎ ያጠፋ ያቺ እጅ አሁን ዛሬ ትገለጣለች አሜን በሉ መለየት ያቃታችሁ ሰዎች ታያላችሁ ከዚህ ቀን ጀምሮ
كزيش كان جبرو كهاتيات اللي يالاتشو كجعلمات اللي يالاتشو كوشت اللي يالاتشو كهامات اللي يالاتشو كإرمت اللي يالاتشو كزموت اللي يالاتشو كعلم كسارات اللي يالاتشو كركوساتوات اللي يالاتشو فاسي بوي ليانس أتشو ودى ميشن ودى اكزيابر هلو ناتي قبالاتشا آمين عند سو آمين يبال عند سو آمين يبال عند سو آمين يبال ما جمع رأي مني لا أشوال يلك أشوال زار زار بزوم مثل لك أكو سوى تشال لك ويني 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 يو تات لي تكمتا تغر لي تكمتا اغر لي تكمتا انجرا لي تكمتا انتنا لي تكمتا من منم نقري يس أناك عج كتكيت ديك أبو حالا موف مارك جمرال زيونة شانشين زيونة بيتا سبين زي اللي هن نقري يال هلن تنهن يميلك يكزابر أساتي كلت الله جوشاشون سنة ألا تهوي بالو زاري تلك الله أتقبع شو اللون سو ألا تلك شال زاري بالوات ألا تشيلك على زاري بالوات ألا تشيلك على زاري لك أيه دال لك أشوال بمن بتناتش بخزابيرج لبزوا عمتي تاسراتشو لبزوا عمتي تيازاتشو ويوالاتشو يتوغان قوان اند تاسراتشو بكتو يالقباتشو زاري قباتشو مالقباتشو بتناتش بخزابيرج خزابير زاري هلك أشوا سكاندسو جوتشو نانستو تلاتي هلك أنيا ليبل سبات كزي أند هولت سوست أرات أمس سدست سبات أقول لك شو يكزيابير يتأناك إج بغريكي نيو ديكسيوس نوم ميلو ديكسيوس مالت የማይነጽ አጽር ኃይል ማለት ነው listen very carefully ስሙኝ በደም የማይነጽ አጽር ኃይል ምንድነው ምን ከምን ለምሳሌ መጥቼ ካንበጣ ከንሚት ማን ያሸንፋል ብላችሁ መጀመሪያ መልሱን ከመመለሳችሁ በፊት ምን ትላላችሁ ትስቃላችሁ እንዴት አንበሳን ከድምብት ጋር ያገናኛል ብላችሁ አሜን ወይም ደግሞ መጥቼ ከሰማይ ከኔ እጅ የቱ ይበልጣል ብላችሁ አታስቀኝ አታስቀኝ ነው የምትሉ ማለት መልሳት መልሱ መጀመሪያ ለምን ቢዮንድ ኮምፔር ነው ማነጻጸር የማይቻል ነገር እንዴት ታነጻጽራለ ዴክሲዮስ ማለት ማዳያ ኑቫ ሳፕራዲ እንዴት ከጠላት እጅ ጋር ከጠላት አቅም ጋር ከጠላት ጉልበት ጋር እግዚአብሔርን ታነጻጽራለ የሚል መንፈስ ያለው ዴክሲዮስ ማለት ዛሬ የዴክሲዮስ ጉልበት ነው ምን የማይነጻጸር የእግዚአብሔር ጣት ዛሬ በቤትሽ ይገለጣል በቤታችሁ ይገለጣል የማይነ መወዳደር አይቻልም አንዳንድ ጊዜ ሰይጣንን ከእግዚአብሔር ኃይል ጋር ማወዳደር ኃጢያቱን ሊመስለኛል ምክንያቱም መነጻጸር እንኳን መወዳደር እንኳን አይችልም እንዴት አወዳድረዋለሁ ጠላት የወደቀ ነው ጮና አሜን በል ዴክሲዮስ ማለት የጸናች እግዚአብሔር እጅ ማለት ሲሆን ይህም እጅ ከጠላት ጋር መነጻጸር የማይችል beyond compare የሆነ power ማለት ነው ሃላ ባጂና ቮራዲያ ዛሬ እግዚአብሔር አምላክ እቺን የጸናች እጅ ይዘረጋልሻል ይዘረጋልኝ ሚል ሰው አለ እዚህ ውስጥ ይዘረጋልሻል እግዚአብሔር የጸናችውን እጅ ሲዘረጋልሽ አንቺን ጠላትሽ ዛሬ ይለቅሻል ጠላት ዛሬ አንተን ይለቅሃል ቾቻችን አንሶ ዛሬ በሉ በጸናች እጅ በዴክሲዮስ በሉ ይለቀኛል
أي سلك زيابير سلام لك يا الله يحيل أوقات بج أمره جزي ببرت تاجي زي باملاك يمت الدقف بتلب يج أمره باملاك مت تمام من بتلب يج أمره متان that's why دكسيوس إن ياسايل جو تشنانسا أملاك جار بزو ويبنال بزو مساريال يمت أرشاو دكسيوس نو جو تشنانسو شيرا هدابوس أبريديام بيسوسم بمينت أثر قلبت زاري نت أيوات أشوال زاري هلك أشوال آمين هلك أشوال آمين ولا تنجو دعمو أوت أتو براسو فكر بق ما تجنا نجبت بقين بق هيجي لين هل جزيات تشك وات علني يان جزي انت كفته يرغاغطال يان جزي كنانن اندورسو انت متورسوت كفتال يان جزي اغزابير املاك كف يارغاچوا يان جزي يباركاچوا ابيتي اباتي چرنت كديكسيوس بوهالا نو ود كنان غوزو ديكسيوس سايغلط كنان مغبات يلم اي طلات اسك مچرشاو درس نو ميغدادرو ከዛ በኋላ ነው የከነአንን ጉዞ የጀመሩት አንድ ሰው ዛሬ በዚች ቀን የጸናችን የእግዚአብሔር እጅ በህይወቱ ማየት ይጀምራል ከዛ ወደ ክብር ጉዞ ወደ ከፍታ ጉዞ ወደ ከፍታ ጉዞ ወደ ክብር ጉዞ ወደ እግዚአብሔር ዓለም ጉዞ ወደ ማረፍ ጉዞ ሃሌሉያ سلازي يمجمر ياوت علاته تياك ايه تايك احال ديكسيو سي قلت ايه هم دقمو من دنو اوكي ركعة چوات تيدو يه بليس يه لوكيشن تياك ايه نمي تايك ايه ولتن يوز بارشيالي هون بليسينج يتكفل بركات اندي متعان مي فلقو يتكفل بركات من عرب بركات انان تا وندو چو هيدو هس آناتو سيتو چو ከብቶቹ በጎቹ እኔ ጋር ይቀመጡ ወንዱ ብቻ ይውጣ አንድ አንድ ቤተሰብ ላይ ሁሉም ነፃ ካልወጣ ቤተሰቡስ ችግር ነው ቋንቋቸው አይገናኝ ንግግራቸው አይገናኝ አንተ ወደዚህ ትላለ እሷ ወደዚህ ትላለች አንተ ወደፊት ታያለ እሷ ወደኋላ ታያለች አንተ ያበራህ ነው ቤቱስ ጨለማል ልጆች ጋር ደስታ የለም ሚስት ጋር ደስታ የለም የገንዘብ ነፃነት የለም ኢኮኖሚው ተይዟል ሁሉ ነገር ተይዟል አንተ ግን ይሄድክ አሜን ትላለህ የተከፈለ ንጹህ ያልሆነ ሙሉ ያልሆነ በረከት አጠገባችሁ ያለውን ሰው ዛሬ በጸናችሁ ሁሉ ነገር ነው የሚለቀቀው ንገሩት ይለቀቅልሃል በሉት ንገሩት ባካችሁ ንገሩት እንደገና እግዚአብሔር ቃል ዘጸአት ምዕራፍ 10 ቁጥር 11 ላይ እንደዚህ ይላል እንዴም አይደለም እናንተ ወንዶቹ ሂዱ ይሄን ፈልጋቸዋልና እግዚአብሔርን አገልግሉ አላቸው ከፈርዖንም ፊት አባረራቸው እናንተ ወንዶቹ ምን በሉ ተናገሩ ወንዶቹ እስቲ ወንዶቹ እጃችሁን አውጡ እናንተ ሂዱ አለ ፈርዖን ጣላተ እነሱ ሂዱ ያንተ ቤተሰብ ግን ግድ ይለም እኔ ጋር ይቀመጥልህ እንዳደረቃ ልጆች ሚስት እናተ አባተ ወንድሞች እህቶች እኔ ለያዛቸው ጣላተ እንዲ ያለው እኔ ለያዛቸው አንተ ግን ሂድ ዛሬ አይ ፕሮፌሳይ አንተ ብቻ ከቤት ወጣ አንቺ ብቻ ከቤትሽ ከፍ ብለሽ ቤተሰቦች በሌላ ተጽዕኖ ውስጥ ያሉ ገና ደስታ ያልጠገቡ ገና ኢኮኖሚ ያልተፈታ ከሆነ ዛሬ እግዚአብሔር አምላክ በጸናችሁ ይገባል ቤተ ቤትሽ ይገባል ዛሬ አንተ ብቻ አንቺ ብቻ አይደለሽም እናትሽ ነፃ ትወጣለች አባትህ ነፃ ይወጣል ልጆችህ ነፃ ይወጣሉ ከብቶችህ ነፃ ይወጣሉ ንብረትህ ነፃ ይወጣል የጸናች እግዚአብሔር እጅ ሁሉን ተናቹ ነፃ ያረጋ እጆቻችሁን አንሶ ዛሬ በሉ ዛሬ በሉ እግዚአብሔር ሲገለጥ በሉ ሁሉን ተናይ ነፃ ይወጣል a family deliverance also family there azina yallo adalem azina yallesho jochinanshi let the family deliverance happen to your life now
يا بيتا سابين هز أنت هون بيسوس ميونال ننسى ما ينزب العمين بلنا ينقر كنو زيال متاو زيال درسو بيتا سابي لجوتش النات لجوتش الناتش بالا بيتش ميستي بيسوس أنت أنجي زيونش بنازرة تجتا بيسوس ما هون نزعيو تعلو يو لانتا زيت اللوك لانتا زيت اللوك اكزابر زا ناتو تشاتشون نتاوتال بالو تشاتشون نتاوتال ميستو تشاتشون نتاوتال نجو تشاتشون نتاوتال بيسوس نتا يوتالو دكسيوس يمسرينو ماشي يس انا تشيك زابر اجت الجلت على تشاو سي عند سو يغباو سو قال لجونانستو يس انا تشو اجت الجلت بالو تناغرو اندغنا اندغنا تناغرو كزي بلاي تناغرو باكاتشو ستصليو يهونا سرا سيسماچو فاميلي لي بردن سيسماچو ليت يور مايتي هاند ريليز بالو ياتشي يصناچو اجت الجلت اچن اج طلات ياقال ياقال تشاچو نانسو تجلت ببيتاچو زاري نانتو وندوچو زيونو دردر نو طلات هايلو ببرتا قطر طلات يدردر چگري لما انت هيد چقچقا انت نارل هولي مصليو انت نارل ወይ ደሞ ሁሌ መጸልዩ አንቺ ነሽ አይደለም ባልሽ ተኝቷል አይደለም ይሁን ብቻ ብቻ ካፌ ከቤት ሰበ ከፍሎ የሆነውን ለኔ አምጣ እናንተ ግን ሂዱ ይላል ሲቸግረው አይ እሺ አይ በሉ ብቻዬን አልወጣም ቤተሰቤን ልጆቼን ባሌን ሚስቴን እናቶቼን አባቶቼን ወንድሞቼን እህቶቼን ይሼ እወጣለሁ يتكفل نصانت يلم تعالاتو انديت اندوتو بوحالا يصناچ اجو ستتجلط انديت اندميون تعالاتو اني اغزابير مسكرين زاري هن ملك تسمتاچو كبيت سباچو اندم نصا يالوطا سو اتاغنيو اتاغنيو هياو اغزابير مسكر برغت يماغلغلو بفيتو يقومكوت اغزابير مسكرينو ببيت سبوچاچو يالدان سو ايغنيو ከጠላት እጅ ያልወጣ ሰው አይገኝም ሁሉም ነፃ ይወጣሉ እናንተ ሂዱ ወንዶቹ ሴቶቹን መጻናቱን ግን ለኔ አስቀምጡ አለ አይሆንም አልስማማም በሉ ትስማማለህ ትስማማለሽ አዎ ማዲያ ወሰብ ይጀነ ሞጣው በይስቲ ግድል መንፈሳዊ ነው speak and prophesy to your life alay alay tambi yishena motawbal tanagare yishena motawbala yishe wetallo bay bicha anno izena mitotaw yesemma no talat yesemma no indena mitocho dexios የእግዚአብሔር የጸናች እጅ ሲገለጥ ብቻ አይደለም ይዘን መጥተው አይ ቲያዶ ብራሳ ፕሪዲያ ሾጣሎ በልባክ ልጆቼን በል ቤተሰቦቼን በል ሚስቴን በል ባሎቼን በል ይሼ እወጣለሁ ዛሬ አላቀም አንድ ሰው ቤቱን ይዞ ነው የሚወጣው አጠገባቹ ያለውን ሰው በዴክሲዮስ ኃይል በሉት በጸናች እግዚአብሔር እጅ በሉት ቤተሰቦችን ይዘህና መጥተው አላወክ መዚህ የተዛ የተሰራ ነው እቤት ስራ የተሰራ ነው እቤት ስራ የተሰራ ነው ቻቹን አንሱ ባካቹ አባ የጸናች እጅ ተምጣላቹ ይዘው ይውጡ ዛሬ ይዘው ይውጡ ዛሬ ይዘው ይውጡ ዛሬ ያባ ጸልያለሁ ይዘው ይውጡ ዛሬ አባ ቢዬ ይዘው ይውጡ ዛሬ
ልጆች ይዘው ይውጡ ዛሬ ይዘው ይውጡ ዛሬ ክንፍ ተገጥሞላችሁ ያለው እግዚአብሔር ክንፍ ገጥሞላችሁ ያለው በመንፈስ አንድ ሰው ይዞ ይወጣል አንድ ሰው ይዞ ይወጣል በፈርዖን አልስማማ ለምን እንደሆነ ታቃለህ ነፃ ወጣህ ለቆ ስቲል አትሞስፌሩ ላይ ካለ እርም ያስጨንቀሃል ጻድቅ ሎጥ ስለ ጽድቅ ነፍሱን ያስጨንቅ ነበር ይላል እርም መሃል ካለ ግብረ ሰዶማውያን መሃል ካለ ሊዚቢያን መሃል ካለ አንተ ራስ ኮምፎርት አይሰማ ትወጣለህ አሜን አሜን አንተ ነፃ ወጣህ ቤተሰብ የተያዘ ከሆነ ነፃነት አይሰማህም ይዘህ ትወጣለህ አሜን ይዘሽ ትወጣለሽ እናት ወንድሞች ሚስት እህቶች ወደ ሲኦል መንገድ ላይ ያሉ አንተ ጅን ዘርግተህ ከእግዚአብሔር ጋር ስትገናኝ ስቲል አሁንም ጎደሎ ነገር ይሰማሃል አይሞላም አይሞላም ንገር ግን ይዘህ ትወጣለህ በደክሲዮ ሳይል ትንቢት እናገር አይ ፕሮፌሳይ ዛሬ ላንተ ትንቢት እናገራለሁ ላንቺ ትንቢት እናገራለሁ በዚህ ኃይልና ክብር ይዘሽ ትወጫለሽ ይዘህ ትወጣለህ ትወጣል አሜን ትወጣል አሜን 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 ስሙኝ ስሙኝ በዚህ ሰዓት ይሄን ፕሮግራም የምትከታተ አየር ላይ ያላችሁ አሁን አሁን እየተሰማ ትላንትና የሆነ ተቃውሞ ሰልፍ እናገራለን ምናምን ሰምታችኋል አይደል? ግብረ ሰዶምን እንቃወማለን ሌዚቢያንዝም እንቃወማለን የሚሉ ሐሳቡ ጥሩ ነው። እኛም እንቃወማለን። አሜን። የኛ ባህል የኛ ካልቸር እንዲበላሽ አንፈልግም። አሜን። ነገር ግን ነጥቡን ስታዩት በዚህ የሚቀር ነገር አይደለም። በዚህ የሚቆም ነገር አይደለም። እጄኒውን ዴሊቨራንስ ያስፈልጋል ለምድሪቱም ለሰዎቹም። በተቃውሞ የሚቀርብ ይሆን ሰይጣንኛ አንፈልግህም ሰይጣን ከኛ ውጣ ሰይጣን ሁለተኛኛ ቤት እንዳመጣ ሰይጣን ሁለተኛ ልጆቼ ልቀቅ ሰይጣን ልቀቅ መፈክር ይዘን ምላሱን ነው የሚያወጣብ አይሰማም እንደዚህ ማለት ልቀቅ በስሎጋን በመፈክር አይሆንም የሚሆነው በጸናች በእግዚአብሔር እጅ ነው በደክሲዮስ ፓወር ነው ምድሪቱን በኢየሱስ ስም ነጻ ያወጣታል የግልሙትና የግብረ ሰዶም የሌዚቢያን ስፒሪት አናቱ ተመቶ ይወድቃል መቼ ካልከኝ የጸናች እግዚአብሔር እጅ ስትገለጥ እጆቻችሁን አንሱና እጅ ትገለጥ በሎ እጅ ትምጣ በሎ የጸናች እጅ ትገለጥ በሉ እና እንደ መንፈሳዊ ሰው አንዳንድ ነገሮችን ለመተባበር ትንሽ ይከብደኛል እንደ መንፈሳዊ ሰው እኔ ባለው በኢሉሚናንቱን መንፈስ አላያችሁት ከነ መታወቂያው ሲደፋው እንደዛ ነው መደፋው እኔ አንድ ሰው አሜን ይበል የግብረሰኑ ምን እንደ መንፈስ እንደዛ ነው መደፋው በቃ በዚህ ኃይል ከመጣው የኢትዮጵያን ምድር እግዚአብሔር ነጻ ያወጣል እንቃወማለን ምናን ስለ እንደውም ሊብስ ይችላል እሱ ምንም አይሆንብን እንደውም ለሱ ማስተዋቂያ ነው በደንብ ነው መሰራለት እጆችን አንሳ የግብረ ሰዶም መንፈስ በል በጸናች በእግዚአብሔር እጅ በሉ ወጋው በሉ ወገቡ ሲወጋ ነው አ እያለ ተቶም ይሄደው አኒ ሄርዳላ ሀባሳ ፕሪዲያማ አሜን አንዳንድ ጊዜ መንፈሳዊ እንሆናለን ተብለን ስለተበቅ ጭራሽ ከስጋይ ሰዎች ጋር ተመሳስለን ቁጭ እኔ እንዲያዩ አንዳንድ ሰዎች የሚሉትን ይያዩ እነት ነው ይቅርታ አድርጉልኝና ስቅ ያለው አሜን ደክሲዮስ ግን ይገለጣል አሜን የእግዚአብሔር የጸናች እጅ አሜን ምድራችንን የሚያሳርፍ እጅ ለምድራችን በረከት የሚያመጣ እጅ
ሁሉንም ነፃ የሚያወጣ እጅ ሃሌሉያ the power of dexios what ይሽወጣሉ በሉ ይሽወጣሉ በሉ ብቻዬን አልወጣም ይሽዬ ግን በሉ እወጣለሁ ሶስተኛው የጸናች እግዚአብሔር እጅ ሲገለጥ ጠላት የሚደራደር በፋይናንስ እና በኢኮኖሚ ይወለ አንተን ይደራደራል እዚሁ ሁንና ችግር የለም አምልክ ዝለል እንደፈለክ እንደምበሳዘል ግን ከኔ አካባቢ አትራቅ በዚህም ቢካልከው እሺ አንተ ሂድ አስቸግራል መቼም እየጸለይክ 9 ሰዓት ተጸልይብኛል ተሰብረኛል ምን ትለኛል በቃ እሺ አንተ ጮሃል አንተ ውጣ ልጆችህንና ቤተሰቦችህን ወር ልጆችሽንና ባልሽን ለኔ ተይልኝ ይላል በዚህ እምቢ ስትይ ሶስተኛውን ድርድር ያመጣል እሺ ብር ገንዘብ ምና እኔ ጋር ይቀመጥ እናንተ ከእንደ ቤተሰቦቻችሁ ሂዱ ስትራቡ እንደምትመጡ ያቃል እና እነሱ ዛሬ በሉ እስቲ የማላስለቀቀው ነገር የለም በሉ የማላስለቀቀው ነገር የለም በሉ ዛሬ በሉ እስቲ ሁሉንም አስለቀቃለሁ ዘጸአት ምዕራፍ 10 ቁጥር 24 ላይ ፈርዖንም ሙሴን ጠርቶ እንደዚህ አለው ይላል ምን አለው ሂዱ እግዚአብሔርን አገልግሉ ነገር ግን በጎቻችሁን ከብቶቻችሁን ተዉ ልጆቻችሁ ደግሞ ከእናንተ ጋር ሄዱ ሰማችሁ ልጅን የምትፈልገው ችግር የለም ነፃ ይወጣ ይሂድ ካንተ ጋር ሴቶቹ ነው ይሂዱ እንደሱም አንተ ነው አንተም ሂድ ችግር የለም ሂድ ከብቶቻችሁን በጎቻችሁን እኔ ጋር አርጉ ምን ማለት እንደሆነ ታውቃለህ ያንተን ኢኮኖሚ ያንተን በረከት ያንተን ብልጽግና ያንተን ሀብት እኔ ጋር ተው እናንተ ግን ሂዱ ልክ ስትሄድ ምን እንደሆነ ይሆን ታውቃለህ ይሄ ክራይ ይመጣል ከዛ በኋላ እሺ ከዛ አቤት ይሄ ኑሮ ለልጆቼ ምን ልክፈል ትላለህ አቤት ይሄ ኑሮ የሆነ ቤት ያምራል አቤት ይሄ ኑሮ የለበስከውን ታያለ አቤት ይሄ ኑሮ ግን ልጆችሽም ባልሽም ሁሉም ነፃ ወጥቷልኩ ድህነት ግን ቤትሽ ገብቷል ለምን ይዞታላ ለያዝል ብለዋል ከተስማማ ይይዝላል አንዳንድ ያስያዛችሁ ዛሬ ታስለቅቃላችሁ አሜን ሃይማኖት ቤት ይሄን የተሰበከው ሀብታም ወደ መንግስተ ሰማያት ከሚገባ ግመል በመርፈ ቀዳዳ ቢገባ ይሻላል ብለው ሀብትን ብልጽግናን ተትረፍርፎ መኖርን ረገሙት በቃ ሰው አልቦ ሰርተን የምትበላው የምን በረከት የምን ሚራክል መኒ የምን ምናምን ዝም ብለህ ምና እስካሁን ይባላል የፍሮን ድምጽ ነው ይለቃል አሜን እጆቻችሁን አንሱ ገንዘቤ በሉ ገንዘቤ ንብረቴ በሉ ንብረቴ ሀብቴ በሉ ገንዘቤ በሉ በጠላት አይያዝም ብዙ ሰው ጠላት ፋይናንሱን ይዞበታል ዛሬ አጸልይልኝ እና አንዳንድ ጊዜ እዛ የሚባሉና ግራ ይገባዋል የፈርዖን ድምጽ ነው ገንዘብህን ከብቶችህን በጎችህን እርሻህን የባንክ ቡክህን ስራህን ብልጽግናን ለጠላት ተሰጥተዋል እንዴ በሉት አደራ ከሰጠው በሉት እሱ ያስተዳድራል አንተ በራብ ትሞታለህ አይሆንም አልስማማም የሚስማማ ሰው ካለ ዝም ይበል የማይስማማ ሰው ካለ ግን ብድግ ብሎ አልስማማም ይበል ምንንም አይዝም አቦ አንድ ሰው ጮህና እስቲ ምንንም አይዝም በላ እኔም ርቄ ሄዳለሁ በል ቤተሰቤንም አወጣለሁ በል የኔ ኢኮኖሚም ይለቀቃል በል ሶስት ኢምፖርታንት ነገሮች በዴክሲዮስ ፓወር ዛሬ ይለቀቃሉ አቤት ላይ ፈትሸ አቤትሽ ላይ ፈትሸሽ በሶስቱ ካልተባረክሽ
ዴክሲዮስ አልተገለጠም የእግዚአብሔር የጸናችጅ አልመጣም ማለት ነው እኔ ግን ዛሬ አይ ካን ቻሌንጅ ዩ ዛሬ አይ ፕሮፌሳይ ለሚያምን ሰው ሶስቱን ቼክ ታረጋለ ራይት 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 በኢየሱስም አንዳንዱ ሰው ቸርች ሲመጣ አደረገልኝታ ዘሎ ዘሎ ምናምን ሄዶ አፈይ ምናምን ብሎ ሲሄድ ሲሄድ የምሳ የለውም ወይኔ ይላል ከዛ ይጀምራል ነገራ ይሄ ነገር መቼ ነው ግን የሚያቆመው ወይ ቤት የለውም ወይ የቤት ክራይ ተባሯል ወይ የታክሲ የለውም እንኳን ትራንስፖርት መኪና ምናምን አይደል የታክሲ የለውም በእግሩ ነው ጌታ ወይ መቼ ነው ይያለ ነው አአ ፈርዖን ነው ያዘው ልቀቅ በሎ ዛሬ ይበሉ የጸናች እጅ የጸናች እጅ ትመጣባለች ትለቃለ በሉት አይ ይለቃል ይለቃል ስንት ነገር ነው የሚለቀው ስንት ነገር ተናገሩ ስንት ነገር ስንት ነገር አንደኛው ርቀት ይሄዳል ሁለተኛ ከነቤት ሰብት ወጣለ ሶስተኛ ከብትም በጎችም ያለህ ነገር ሁሉ ጣላት አይደርስበትም ይለቀቅላቸዋ በምን ካለ በጸናች በእግዚአብሔር እጅ በዴክሲዮስ ፓወር ሶስቱ እርግጠኛ ሲሆን በርግጥ እግዚአብሔር ካንተ ጋር እንደሆነ መመስከር ትጀምራለህ አሜን እግዚአብሔር ሆይ አመሰግናለሁ ዴክሲዮስ እቤቴ ስለገባ አሜን ያየሁት እኔ ነካሁት እንደም ነግራችሁ ዴክሲዮስ እኔ ቤት ውስጥ አለ አሜን እናንተ ቤት ውስጥ ይገባል አሁን አሜን if I am a man of God የእግዚአብሔር ሰው ከሆንኩ እግዚአብሔር ዛሬ ለእናንተ ተናገር ብሎኝ የምናገር ከሆነ ዴክሲዮስ እቤታችሁ ይገባል አሜን እና ራስን ስታዩ አንደኛውንም ራይት ሁለተኛውንም ራይት ሶስተኛውንም ራይት በቃ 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 ማን ነው ዛሬ ሶስቱንም ነገር በህይወቱ ማየት የሚፈልግ ሰው አያችሁ ስንት ጊዜ አነከስን this is a great revelation የትልቅ መገለጥ ነው ወንድሜ እየሰማህ ነው ጣላትም ይሰራው ሴራ በደም እንደ ደብዳቤ የነገረህ ነው እግዚአብሔር አምላክ ዛሬ ጠርቶ ሰብስቦ በጆሮ ያወራ ያለው የኔ ዴክሲዮስ የኔ የጸናች እጅ ይመጣል ይሄን ደግሞ ምን ትላለህ ታያል እግዚአብሔር ሙሴን አለው አሁን በፈርዖን የማደርገውን ታያል በጸናች እጅ ይለቃችኋልና በጸናችም እጅ ከምድሩ አውጥቶ ይሰዳችኋልና አሁን በፈርዖን የማደርገውን ታያለ ላንተ ነው የመልክት አሜን ሁለት ነገር ይሆናል አሜን ይለቃችኋል አሜን ይሰዳችኋል በየጊዜው የምንለቃቸው ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ እንዲሁም የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደውል ምልክቱን ይጫኑ meeting.